ሰላም ውድ የተከበራችሁ የኔ ቤተሰቦች በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን አላችሁ? እኔ እግዚአብሔር ይመስገን ባለሁበት ሰላም ነኝ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም ያድርግልን፣ ሰላሙን ያሰማን። ሰላም ተቸግረናል። እውነት እግዚአብሔር ሰላሙን ያሰማን። እንዴት ናችሁ? ሰላም? እኔ እግዚአብሔር ይመስገን ደህና ነኝ። አመሰግናለሁ በጣም ሰብስክራይብ ስለምታደርጉልኝ፣ በውስጥም አይዞሽ በርቺ የምትሉኝም ከልብ አድርጌ አመሰግናለሁኝ። እናንተም በርቱ። እንግዲህ ዩቱብ ትንሽ ትግስት የሚያስፈልገው ስራ እንደሆነ ያው እያየነው ነው። ሁላችንም ሳንፈልግ ከሰዎችም የምንጋጭበት አጋጣሚ ይኖራል። ሰው ያለመረዳት የሰው ባህሪዎች ትንሽ አስቸጋሪ ናቸው። እነዛን እስከምንለምዳቸው ድረስ ትንሽ መንገጫገጭ ይኖራልና፣ ነገር ግን አንወድቅም፣ ወደፊት እንጠነክራለን፣ እንቀጥላለን እንጂ በምንም አይነት በሰዎች ክፉ አነጋገር ወይም ደካማ በሆነ አነጋገር አንወድቅም፣ አንሸነፍም፣ ተስፋ አንቆርጥም ማለት ነው። ውድ ተመልካቾች ዛሬ አጠር ያለች መልእክት ነገር እስኪ እንወያይበት ብዬ የመወያያ ርዕስ ነገር አለችኝ። እኔ የመክሊት ምንድን ነው? መክሊትስ በመክሊቱ ጥቅምና ጉዳቱስ ምንድን ነው የሚለውን ነገር እኔ በእኔ እይታ ገልጸዋለሁ። እናንተ ደግሞ በኮሜንት አስቀምጡልኝ ማለት ነው። እንግዲህ ኮሜንት ማነኝ? መክሊት ምንድን ነው ወደሚለው በመጀመሪያ ብንሄድ ጥሩ ነው። መክሊት ማለት ስጦታ ነው። እንግዲህ ስጦታ፣ ይህ መክሊት ደግሞ የሚሰጠን ማን ነው? ከእግዚአብሔር የምንሰጠው የምናገኘው ስጦታችን ነው ማለት ነው። መክሊት የተለያየ መክሊቶች ይኖረናል። ለምሳሌ ብለን ብንገልጻቸው የማስተማር መክሊት ሊኖር ይችላል፣ የጥበብ መክሊት፣ የተለያዩ የእውቀት አይነቶች አሉ። የነዛ ሁሉ ስጦታ ያው መክሊት ነው የሚባለው። እንደ ኦርቶዶክስ አስተምህሮ መክሊቶች ነው የሚባሉት። እነዛ መክሊቶቻችን ደግሞ ጥቅምና ጉዳት ብዬ ያልኳቸው ምንድን ነው? ሰው በመክሊቱ ካልተጠቀመበት ጉዳት ሊኖረው ይችላል። ጉዳቱ ወይም ደግሞ ጥቅሙ፣ ከጥቅሙ ስንነሳ መክሊት የተለያየ መክሊት ሊኖረን ይችላል። የመዘመር መክሊት ሊኖረን ይችላል። የማስተዋል፣ ስዕል የመሳል የተለያዩ የእውቀት አይነቶች አሉ እና እነዛ ሁላ መክሊቶች ናቸው ብያቸዋለሁ። እነዛን መክሊቶች ለምሳሌ ዩቱብን ስለ ዩቱብ አሰራር ብንመጣ በጣም ጸጋው የበዛላቸው ወንድሞች አሉ እና እነሱ አሁን በተሰጣቸው መክሊት ዩቱብን ተገንዝበው አንብበው ተረድተው ለእኛ ደግሞ እንድንማርበት እንድናውቅ እያስተማሩ ይገኛሉ እና እነሱ ደግሞ እነሱ በሚሰጡን እኛ እንማርበታለን። ያላቸውን መክሊት አካፈሉን ማለት ነው ለእኛ። እኛ ደግሞ ላይክ እናደርግላቸዋለን፣ ደስ የሚል ኮሜንት እንሰጣቸዋለን። እነሱ ወደፊት የሚቀጥሉበትን ደግሞም ለአይምሯቸው የሆነ ሰላም የሚሰጣቸውን ነገር እንሰጣቸዋለን እና ያ ይህንን መክሊታቸውን ልክ በመልካም የተጠቀሙ ምን አገኙ ማለት ነው? እነሱ ደስተኛ ሆኑ፣ ለእኛም አካፈሉ፣ የህሊና ደስታና እረፍት አገኙ ማለት ነው። በዚህ በኩል ተጠቅመውበታል፣ እኛም እንጠቀማለን፣ እነሱም ይጠቀማሉ። እውቀታቸው እየዳበረና ቀጣይ ሌላ ስራቸውን እያጠናከሩ እንዲሄዱ ያደርጋቸዋል ማለት ነው። አንዳንዶቻችን ደግሞ የተሰጠንን መክሊት ለሰዎች ለማሳወቅ አንፈልግም። ይሄ ማለት ምንድነው? ምንድነው? እንደ ስስታምነት ማለት ነው። ወይ እኛ አልተጠቀምንበትም። ምክንያቱም የሆነ ነገር ስንሰራ ልክ እየሰራን ስንሄድ በምናየው ነገር ውጤት ማለት ነው፣ ልክ እየተደሰትን የቀጠልንበት መክሊታችን ወይም ደግሞ እውቀታችን የበረታ እየጨመረ ይሄዳል ከተጠቀምንበት። ካልተጠቀምንበት ግን ያ የምናውቀው ራሱ የተሰጠን መክሊት ራሱ የመጥፋትና የመረሳት እድል ይኖረዋል ማለት ነው። እና አብዛኛው ጊዜ ያው የሰው ልጅ እንደ መልካችን የተለያየ ባህሪ ይኖረናል እና ከሩቅ ከመሄዳችን በዚህ በትንሽ በምንሰራው ነገር ላይ ልንረዳ እንችላለን፣ ከሰዎች ባህሪ ማለት ነው። በተለያየ ሶሻል ሚዲያ ከምናገኛቸው ነገሮች ወይም ደግሞ እንዲሁ ከስራችን የምናውቃቸው ሰዎች ያላቸው ጥበብና መክሊትን
ለሰው የማካፈል ልምዳቸውና እውቀታቸውን የማዳበራቸው ወይም ደግሞ የመሸሸጋቸው ሁኔታ እናያለን እና የምናቀውን ነገር እንኳን ለሰው ትንሿን ነገር እንኳን ለሰው ለማሳወቅ በጣም ጠባብ የሆነን ብዙ አለን እና ይህ ደግሞ የመክሊታችን ጉዳት ነው ብዬ ነው እኔ የምረዳው ማለት ነው። እናንተ ደግሞ እንዴት አድርጋችሁ እንደምትረዱት በኮሜንት ስር አስቀምጡልኝ ማለት ነው። እና መክሊቶች እውነት ከተጠቀምንባቸው በጣም መልካም ናቸው። ሰውም ስንጠቀም እኛም ስንጠቀም ደስ ይላል። ሰዎች ሲያመሰግኑን የበለጠ ሞራል ይሰማናል፣ እንቀጥላለን ወደፊት፣ ደስተኞች ይሆነናለን፣ እውቀታችን እየጨመረልን ይሄዳል ማለት ነው። እና መክሊቶቻችን በአግባቡ ብንጠቀምባቸው አያልቅብንም። እውነት የምናውቀውን ነገር ለሰዎች ብናሳውቅ ምንም አያልቅብንም። ምናልባት ግን ጊዜ አጥሮን ሊሆን ይችላል። ያ ከሆነ ግን መቼም አንዳንዴ ደግሞ ጊዜ ሊኖረን ይችላል። በዛች ጊዜ ውስጥ ሰዎች ለሚጠይቁን ጥያቄ እኛ ያወቅነውን እንግዲህ እውቀት ማለት ያው ጥበብ መክሊት ነው፣ ስጦታ ነው። የተለያየ እውቀቶች ሊኖረናል እና እነዛን የጠየቁንን ጥያቄዎች ደግሞ ለሰዎች ብናሳውቃቸው ጥሩ ነው እውነት። እና መክሊቶች ስንጠቀምባቸውና ሳንጠቀምባቸው ጉዳታቸውና ጥቅማቸው እንለያቸዋለን ማለት ነው። ስለዚህ ውድ ተመልካቾቼ የተለያዩ መክሊቶቻችንን ብንጠቀምባቸው ሰውንም ብንጠቅምበት ጥሩ ነው ብዬ አስባለሁ። እስኪ እናንተስ እንዴት ነው መክሊት ማለት በእናንተ እይታ በእናንተ አገላለጽ ምን ይመስላል? እና ኮሜንት ስር ጻፉልኝ ማለት ነው። መክሊቶች ብዙ ጊዜ ሰዎች በልጆቻቸው ራሱ መክሊቴ ብለው ስም የሚያወጡ አሉ። እና መክሊት ስጦታ ነው። ስጦታ እውነት የተለያየ የጸጋ ጸጋም ያሁን ለምሳሌ ጸጋ ይበዛላቸው ስንል ጸጋ ያው እንደ ስጦታ ነው። እውቀት ማለት ነው ጸጋ አይደል? እውቀት ጸጋና ጥበቡን ያብዛላችሁ ብለን ቃለ ሕይወት ያሰማልን ብለን ትምህርት ተምረን እንመልሳለን ለመምህራኖቻችን አይደለ? እና የመክሊቶች ጥቅማቸው እኔ እውነት በጣም ብገልጻቸው አልጠግብም። በጣም የተለያየ እውቀት ያላችሁ ሰዎች አሉ እና ታድለው እውነት እግዚአብሔር ደግሞ ለሁላችንም መክሊት ይስጠን። መክሊት አይጠገብም። መክሊት ያለን ሰዎች ደግሞ በጣም እምቅ ይሆንን አለን። እኔ በጣም ብዙ ስላየው ነው እውነት የምናገረው ማለት ነው። እና መክሊቶቻችሁን አውጥታችሁ ብትጠቀሙባቸው እናንተም ትጠቀማላችሁ እንጂ አትጎዱም ማለት ነው። እየተናገራችሁ እያስረዳችሁ እየሰራችሁበት ስትሄዱ በመክሊታችሁ የበለጠ እውቀት፣ ደስታ፣ ሰላም ታገኛላችሁ ማለት ነው። በተለይ ደግሞ ከሰዎች የሚሰጠን ምርቃት ደስ የሚል ምርቃት፣ እኔ በተፈጥሮ ምርቃት እወዳለሁ። የሆነ ሰዎች ተቸግረው በቃ ምናምን ነገር እነዛን ሰዎች ማስደሰት ያጡትን ነገር እንደምንም ብዬ አግኝቼ እነሱን መስጠትና የእነሱን ደስታ ማየት በጣም ነው የምወደው እውነት የሚናፍቀኝም ነገር እና በዚህ ነገር ላይ አሁንም እውቀት ያላቸው ልጅ ሰዎች ትንሽም ቢሆኑ ማለት ነው። አንዳንዴ ሰው እንለያለን በጣም በሚገርም ሁኔታ ማለት ነው። ሰው የሰው ልጅ ሰው ነው። በእድሜ ልዩነት ቢኖር ወይ በመልክ ወይ በጥበብ እንዳልኩት ልዩነት ቢኖርም ሰው ሰው ነው እና ይህንን ልዩነት ሳናደርግ ትንሽም ትልቅም ወይም ደግሞ ነጭ የለበሰና ደፍ ያለ የለበሰውን ሳናደርግ ሰው በመሆኑ ብቻ እያከበር ነው። ምክንያቱም የእግዚአብሔር ፍጡር የሆነ ሰው ሁሉ ክቡር ነው እና እግዚአብሔር በአምሳሉ ባሪያው ስለፈጠረን ከፍና ዝቅ ሳናደርግ ለሚጠይቁን ጥያቄ ሁሉ እኛ በተሰጠን መክሊት ልንጠቅማቸው፣ ልናስረዳቸው፣ ልናግዛቸው ይገባል እላለሁ። ውድ ተመልካቾቼ እስኪ እናንተም በዚህ ላይ እስኪ አስተያየት ጻፉልኝ ከታች ማለት ነው። መክሊትን እናንተ እንዴት ትገልጹታላችሁ? እስኪ ምናልባት በላይፍ ገብቼ ብዙ የተለያዩ ሀሳቦችን እስከምሰጥ ድረስ እንዲሁም ደግሞ ስልኬን እስከማስተካከለው ድረስ ሲም ካርድ ገዝቼ በራሱ
ማለት ነው። አሁን እኔ ራሴ በተለያየ ታምኔል ዝም ብዬ እየሰራሁለት ነው የምጠቀመው ማለት ነው። ያንን ነገር እስከማስተካከል ድረስ እስኪ እናንተ በምታዳምጡት ኮሜንት ስር ጻፉልኝ ማለት ነው። ኮሜንት ማነኝ መክሊትን እናንተ እንዴት ታዩታላችሁ? መክሊትስ ማለት በእናንተ አገላለጽ ምንድን ነው? እኔ አሁን ስጦታ ነው ብያችኋለሁ። ይህ ስጦታ ደግሞ የእግዚአብሔር ስጦታ ነው መክሊት የሚባለው ማለት ነው። እናንተስ ምንድን ነው መክሊት? በእናንተ ምንድን ነው? ሰዎችንስ ባላችሁ መክሊት ምን ያክል ጠቅማችኋል? እንዴት ይስተረድታችሁታል የመክሊትን ነገር? እና ውድ ተመልካቾቼ ኮሜንታችሁ አይሌን፣ ላይክም አድርጉ፣ ሰብስክራይብም አድርጉ እስኪ። እና ይህንን ለማለት ነው ዛሬ የመጣሁት ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ያው ድምፅ ደግሞ እንግዲህ አይሰማም የምትሉኝም አላችሁ። እኔም በራሴ እዚሁ ላይ ሳደርገው ይሰማኛል፣ በሌላኛው ስልክ ሳዳምጠው ግን ያው ድምፁ የወረደ ነው። እና ዛሬ ኤርፎን ተጠቅሜያለሁ። እስኪ ደግሞ እናንተ ጋር ደርሶ ምን እንደምትሉኝ አላውቅም። አስተያየታችሁና ኮሜንታችሁ አይለኝ። ውድ ተመልካቾቼ ምናልባትም በአነጋገር ያስቀየምኳችሁ የተከፋችሁ ካላችሁ ይቅር በሉኝ። ሙስሊም ወንድሞቼ እህቶቼ አፉ በሉኝ እላለሁ። ስለዚህ ውድ ተመልካቾቼ በያላችሁ በሰላም እግዚአብሔር ይመስገን ይዛላችሁ እስከምንገናኝ ሰላም ለሀገራችን፣ መልካም ጊዜ መልካም ሳምንት ይሁንላችሁ። ይላክልላለሁ እግዚአብሔር። ቤተሰቦቻችሁ ማድረጋችሁን አትርሱ። የተጨነቃችሁ ደግሞ አይዟችሁ፣ እግዚአብሔር አምላክ ባሉበት ይጠብቅላችሁ፣ በሰላም ትንፋሳቸውን ያሰማችሁ እላለሁ። ያው እንግዲህ በየሁላችንም